በዩቲዩብ ላይ እየተቀምኳቸው አሪፍ ደረጃ እንድርስና በደም ስራ እንድሰራባቸው ያረዱኝን ዛሬ ማሳያችሁ አራት ሚገርም አፕሊኬሽኖች ሁሉም በስልክ ነው የሚሰሩ ስለዚህ የት እንደምታገኙ መጨረሻ ላይ ነግራችኋለሁ ግን እነዚህን ተጠቅማችሁ ከቀላል ጀምሬ ወደ ከባዱ ነው የሚሄድ እስከመጨረሻው ድረስ መከታተላችሁ ለራሰ አራቱን ተጠቅማችሁ ያ ነገር ሳትጠቀሙ በእነዚህ አፕሊኬሽኖች ብቻ አራታችሁ ማሳደግ ቻላችሁ ስለዚህ እስከመጨረሻው ተከታተሉ ራስ እየተጠቀምባችሁ ስለሆነ አሁንም ድረስ እየተጠቀምባችሁ ስለሆነ መሰራለሁ ከባለፈው ቪዲዮ ኮሜንት አድርጉ ብያችሁ ፈጥነው እንዲሁም ደግሞ አቆውት ኮሜንት ያደርጉት የምትመለከቷቸው እነዚህን ሶስት ቻናሎች ማለት ነው አሁን የኛ ስራ ምን መሰላችሁ እዚህ ላይ ኮድ ያገኙ ሰዎችን ማበረታታት እንዲሁም ደግሞ ገብተን የነሱን ቻናል አይተን እንዲሁም ይሰሩትን ነገር ደግሞ ተመልክተን መውጣት ነው ማለት ነው እናንተም ከዚህ ማለት ደግሞ ሚመቻቹ እርግጠኛ ነኝ ሚመቻቹ ነገር ኖራል ስለዚህ ሁላችሁም እየገባችሁ ተቀማችሁ ነገር ካለ ብቻ ወሰዳችሁ እየተገነዘባችሁ እንድትማማሩበት ፈልጋለሁ እንዲሁም ደግሞ ዩቲዩበሮች ምን አርግበት ቴሌግራም ቻናል ስላለ እዛ ላይ ግቡና @dagifom ስላለ እዛ ላይ ብዙ ነገር አወራችኋለሁ ለዩቲዩብ ማይመች ወሬም ካለ እዛ ላይ ሰማዋራችሁ ስለዚህ ቻናሎች ኮሚኒቲ ላይ ፖስት ይደረጋሉ የዛሬው ጊቫዌ ጥያቄ በጣም ቀላል ነው ከቪዲዮ ላይ አንድ ኮድ አስቀምጫለሁ ዩቲዩብ ቻናል ካላችሁ ዩቲዩብ ቻናላችሁን ቲክቶክ ካላችሁ ቲክቶክ ቻናላችሁን ቴሌግራም ካላችሁ ቴሌግራም ቻናላችሁን ቀን በደንብ አርጌ አስተዋውቃላችኋለሁ ኮዱን ካገኛችሁት ኮሜንት ላይ ጽፉትና ቶሎ አፍጥኑት ካገኛችሁት ላኩልኝ እየጠበቅኳችሁ ነው በቀጣ ወደ አሳውን እንመጣለን አንደኛ ላይ ስንነሳ መጠቀምበት እስካሁን ድረስ አሪፍ አልጎ ያሰራኛል አፕሊኬሽን መስላችሁ ካፕከት ለምሳሌ ካፕከት መጠቀምበት ምክንያት አንደኛ በጣም ቀላል ነው ቲክቶክ ሰራለው ትሉ ቶሎ ሰርታችሁ ፖስት ማድረግ ከቲክቶክ ጋር ካገናኛችሁት እዚሁ ሰርታችሁ ፖስት ማድረግ ቻላችሁ በዩቲዩብ ሪዞሉሽን ከፈልጋችሁ እዛ ላይ ፖስት ማድረግ ቻላችሁ በተጨማሪም ደግሞ ትቀረጹትን እያንዳንዱ ቪዲዮ ጥራቱን መጨመር ከፈልጋችሁ በ1080 እና በ7 ታያያጋችሁ ለእናንተ በሚመቻችሁ መልኩ አድርጋችሁ ፖስት ማድረግ ቻላችሁ አንዱ ጠቀሜታ ይሄ ነው ወደ ሁለተኛው ጠቀሜታ ስንመጣ ምን መሰላችሁ እዛው ላይ ቮይስ ኦቨር መስራት ቻላችሁ ለምሳሌ በፒሲ ኤዲት ታረቁ ከሆነ ለምሳሌ ወይ ሌላ ማይክ ሊያስፈልጋችሁ ይችላል ቮይስ ኦቨር ለመስራት ማለት ነገር ግን በካፕከት መስራት ካላችሁ ለምሳሌ እኔ አሁን ከራሴ ኤክስፒሪንስ ስነግራችሁ ቪሎግ 3 ነው ምናምን ሰርች ቻላችኋለሁ ያንን ሰራላችሁ መሰላችሁ ያው ኖርማል ቪዲዮ ፉቴጅ ተቀረጨ አመጣው ከዛን ልክ ቪዲዮን ይያየው ኤዲት ለማረገበው ከዛን ቪዲዮን ይያየው ልክ በሚመቼ ሰዓት ቮይስ ኦቨር እየሰራው እንደዚህ ያረኩ በቃ ቪዲዮን ይያየው እንደዚህ ያረኩ ያረኩ ከስልክ ጋር ማለት ነው ይያየው ልክ እንደዚህ እየሰራውላችሁ አንዱ ጠቀሜታም ይሄ ነው ሁለት ጠቀሜታ አገኘ ሶስተኛው ጠቀሜታ መስላችሁ ማንንም ሰው ሲጀምር መቼም ፒሲ ይዞ የሚጀምር በጣም ትንሽ ሰው ነው ሁሉም ሰው በስልኩ ነው ዩቲዩብ የሚጀምር እንደዛ የሆነበት ምክንያት ደግሞ ሁላችንም መጀመሪያ መንገዛበት ነገር ተማናገኝ ምናምን አይመቸንም ሶ ምን መስላችሁ ጠቀሜታው ኤክስፖርት እንታረጉበት ሰዓት በጣም ፈጣን ነው ከማንም ሶፍትዌር በሚያዛዛበት መልኩ በጣም ፈጣን ነው ያው ድሮ ቪዲዮ ኤዲት አድርጌ ፖስት ለማድረግ ስሞክር ስልኬ በጣም ዝቅተኛም ስለነበር በካይን ማስተር ኤዲት ሳረግ እርግጠኛ ነኝ ማለት ለአንድ ሰዓት እናም ተቀምጫው ቃል ስልካችሁ የሚጠፋበት ሰዓት ያቋርጥባችሁ ነበር አብሮና በቃ ልክ እንደዚህ የነከው ሊጣፋብት ሊየነከው ነው ሶ ኤክስፖርት ያለ በጣም ፈጣን ስለሆነ ቶሎ ቪዲዮ ሰርታችሁ ቶሎ ኤዲት አድርጋችሁ ፖስት ለማድረግ በጣም ቀላሉና በጣም የሚገርም አፕሊኬሽን ካፕከት ነው ሁለተኛ ደግሞ በጣም የለልና በቃ አፕሊኬሽን በፒሲ ብቻ መሆን የነበረበት ነገር ግን ለኛ ሰውን በስልክ ያመጣው ለምን መሰላችሁ ፒክሳርት የሌለው ሰው አሁን ሰዓት ዩቲዩበር ሆኖ ፒክሳርት ተለላችሁ ተበልታችኋል ለምሳሌ የራሳችሁን ፎንት ኢንስታል ማድረጋችሁ ዛሬ አሁን የምትጠቀመው ፎንት ቪዲዮ ላይ አስገባላችሁ ይችላል በጣም ከሚባለው በላይ የተለያዩ ፎንቶች አሉ እዛ መጠቀምቻላችሁ ፒክሳርት የሚጠቀማችሁ ለዩቲዩባችሁ ተምኔል ለመስራት ነው እኔ አሁን ለሌላ ሰው ተምኔል ያሰራው ነገር ግን ድሮም ስጠቀምበት የነበረ ስለሆነ ነው አሁንም ግን ራሴ እዚህ ላይ ነው ተምኔሉን ነካነካ አድርጌ እንዲሁም ደግሞ 7500 ካለ ቻናል ላይ ራሴ ነው ስካውንት ተምኔል የምሰራው እዛ ላይ የምጠቀምበት ፒክሳርት ነው የምትፈልጉትን ፎንት ማምጣት ቻላችሁ የምትፈልጉትን እዛ ላይ አሴቶችን የምትፈልጓቸውን ኤሌመንቶች ማለት ነው በጣም የሚገርም ሶፍትዌር ወይ ደግሞ በጣም የሚገርም አፕሊኬሽን ነው እቺ ነገር ተጠቅማችሁ ተምኔላችሁን ከቪዲዮ የሚገቡትን እያንዳንዱ ኢሜጆችን አምን እዛ ላይ ሰርታችሁ ማስቀመጥ ቻላችሁ በጣም ገራሚ አፕሊኬሽን ነው በቀጣይ አሁን ወደ ሶስተኛው እናልፋለን ሶስተኛ ላይ ያስቀመጥኩላችሁ ልትስቁት ቻላችሁ ነገር ግን በጣም ወሳኙ ሐሳብ ሶስተኛው ያለው ነው Samsung Note ወይም ደግሞ እኔ አሁን Samsung ተጠቃሚ ስለሆንኩ ወይም ደግሞ Android ተጠቃሚ ስለሆንኩ Samsung Note የምጠቀም ለተኙስቱ ይመጣላችሁ ሐሳብ ይሁን ነገር ያረጋችሁ ይመጣላችሁ ሐሳብ ካልጻፋችሁ ዩቲዩባችሁ ቫይራል አይወጣላችሁ በአብዛኛው ዩቲዩብ ላይ በደንብ የታየለ ቪዲዮ አጋጣሚ ትዝ ሲለኝ Samsung Note ላይ አስቀምጣለሁ ከዛን ቶሎ አምጥቼ ሰራላችኋለሁ አሁን እንደምትመለከቱት እቺ ነገር ስቻለሁ በዚህ ነው እያንዳንዱ ሐሳብ አስቀምጬ እናንተም ሰራላችሁ ነገር ግን እቺ ነገር ይጃት ማርዞርበት ሰዓት Samsung Note ተጠቀማለሁ Samsung Noteታችሁ ካላችሁ እንዲሞ የእናንተ የራሳችሁ የስልካችሁ ኖት ካለ የምትፈልጉትን ሐሳብ ቶሎ ታስቀምጣላችሁ ወዲው ስትመጡ ወደ ቤታችሁ ያችን ቪዲዮ ሰራታላችሁ ከዛም ያን ቪዲዮ እርግጠኛ ይነግራችሁ ደና ቦታ ይደርስላችሁ እንዴ ደሞ ደና ሰው ይላችኋል በደም ታይላችኋል ቻናላችሁን ያሳድግላችኋል ግን አሰራችሁ ዝውላችሁ በቃ ፋላስቶሷለ ችግር የለም ብላችሁ እዚህ ከመጣችሁ 100% እንላችሁ ያን አሰራችሁ ተረስተላችሁ ሌላ ቪዲዮ ነው ተሰሩ አራተኛ የምጠቀመው AI ነው ዞቻችሁን ተጠቁት ቻት GPT ነው ነገር ግን ቻት GPT ደሞ ነፃ አይደለም ስለዚህ እኔ የምጠቀመው Play Store ላይ ወርጄ የምጠቀመው ቻት AI ቦት ይባላል Play Store ላይ ያለላችሁ
كلات من قطعات موارد شالاتو كني تيجرام على لاتو شات إيه بوت يمشي دستو بتأني ميجر ملكو مثل بوت إيمي جنريت موارد شالاتو أسرعتو من قطعات ماسك من شالاتو لأن سالي زلي عند أسرع ماسك من جكونة زالي جوانا لذي فيديو ميونو عارف عارف سكريس وست أفلين لوالة وديو نتارجى ما كرام نلبي يسافلين يعني بس اللي في تشاسلون دمو بيسي مش مال تكام إنتريس اللي بيسي مش مال تكام سلزي يلا وتهيجي أسكم تريس لو وري أسكم تلين يعني الناس سالي جمت شل الناس سرع الله شوالو عندي دمو فيديو أشوف سنجمع كوك متكام دمو ثولو يسوون أتين شل مين تكام باشون منغروش شات إيه أبو تلين بدم صفو مين أسكم تلين نسي نقدر تكام أشوف يلا ساتشو فيديو عندي دمو يلا ساتشو إيه تام مسألة شل الله شو نسي نقدرش خلوا أشوف أسبوع تلا أشوف كابكت بيكسارت سامسونج نوت عندي دمو شات إيه كله أشوف ليوتيوب أشوف مين سلوا أشوف إيان دارون سوفتير أشوف عندي دمو أبليكيشن جزات شوال أم السنة بونس أسكم تقول الله أشوف نزین اپلیکیشن تسلی واتون یان دارن اپلیکیشن وچ کنی تیگرام چانلی دمیگرارن فیچر اسکم چالا چوالو تیگرام چانلی آت داغی اندرسکور کومانو ام دمو دیسکریپشن اسکم چالا چوالو از دلیل سعیش متفاوت بودن فایل مارا چالا چو با یوتیوب دمو عصبی تو لابد آچو خلابریت میارگا چو نمیسازه بات دمو با یوتیوب منرگربت لیلا گروپ حالا نه یان گروپ دمو آت داغی کوم سنایی بال از دلیل سعیش گروپ لیجون ارگا چو خنیا گرماری چالا چو سلزی زاری ویدیو مثال بکاری سن سبات مرت أصواتي ليوتيوب أرش ميون مرت أصواتي نيجي لاتو متألوس لما سالي أكل بتك زوريال نيشال ب إديكوشن زوريال نيشال عندهم دمو بإنترتيمين زوريال نيشال نقدر سبات نيجارهم برل ياسقين يمشون أصواتي نيجي لاتو متألوس بقى تعيش نقدر نيجي نقدر نقدر لاتو زاريجن زي ليا تو لاتو بقى تعيش كمان نقدر نيجي ما شاء الله.